አሰረደችው ከዛ? አዎ አዎ አሰረደችው። ላንቺ ብቻ ነበር የነገረችሽ? አዎ ይሄን ለኔ ብቻ ነበር የነገረችው ማለት በወቅቱ እኔ ብቻ ነኝ ያለዋት ቤስት ፍሬንድ ነው። ለማንም እንዳትን እንዴ አሁን እኮ ቢዝነስ ሆኗል እንደዚህ አይነት ነገር። ባልና ሚስት ተደራጅተው አውቆ እንትን ይላሉ እንደዚህ አይነት ስራ ይሰራሉ እኮ አረብ ሀገር ያለችውን ሴት ለመብላት ሁለቱ ተደራጅተው እሷ ቁጭ ትላለች እሱ እዛ ጋር ሰላም ጤና ይስጥልን ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በእያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ እንደምን ሰንብታችኋል? እኔ ደህና ነኝ እግዚአብሔር ይመስገን። እኔ ጋር ያለ ሰላም እኔ ጋር ያለ ሙሉ ጤና እናንተ ጋርም እንዲሆን የዘወትር ምኞቴ ነው። ሀገራችን ኢትዮጵያን ሰላም ያድርጋቸው መድኃኔዓለም ለህዝቦቻችንም ፍቅር አንድነትን ያድላቸው። ሀገራችንን መሃሏን ገነት ዳሯን እሳት አድርጎ አምላክ ቅዱሳን ይጠብቃት አሜን። እንዴት ናችሁልኝ? ባጅ ነኝ ዛሬም ተመልሼ በአዲስ ቪዲዮ መጥቻለሁ። ሲመጣ እንግዲህ ታምኔሉን እንዳያችሁት የምናወራ ይሆናል። ከዛ በፊት ግን ሳምንታችሁ እንዴት ነበር? ቤተሰብ ሰላም ነው ወይ? ስራስ እንዴት ይዟችኋል? በርቱ፣ ጠንክሩ። እግዚአብሔር አምላክ ኃይልና ብርታት ይሁናችሁ። በሰላም በጤና ለእናት ሀገራችሁ ያብቃችሁ። ቸሩ መድኃኔዓለም ቤተሰቦቻችሁን ይጠብቅላችሁ፣ እናንተንም ጠብቁ። በሰላም ለሀገራችሁ ያብቃችሁ እላለሁኝ። ዛሬ የመጣሁት እንግዲህ ታምኔሉን እንዳያችሁት ስለ ምስጢር ማውራት ነው። አሁን ብዙዎቻችን ምስጢር ብለን የምንናገረው ለቤተሰብ አይደለም ለማንም አንናገርም፣ ግን የልብ ጓደኛ ብለን ላሰብናቸው ሰዎች ብቻ ነው የልባችንን የምናዋየው። እና ያ ሰው ደግሞ እኮ የልብ ጓደኛ ሊኖረው ይችላል። ይሄን አናስተውልም በቃ ማለት እኛ የልቤ ጓደኛ አይናት ብለን ለምናስባት ሴት ነው ብዙውን ጊዜ ምስጢራችን የምናወራው ሴቶች ማለት ነው። በነገራችን ላይ የወንድ ጓደኛ ሊኖርም ይችላል። የወንድ ጓደኛ ስላችሁ ፍቅረኛ ብቻ አይደለም። ለሴት የወንድ ጓደኛ ብዙውን ጊዜ ሴቶች እንደ አንዳንድ ሴቶች በነገራችን ላይ የሴት ጓደኛ አይፈልጉም፣ እንደውም የወንድ ጓደኛ ይመቸኛል፣ ሴት ወረኛ ነች፣ ሴት ከሃዲ ነች፣ ሴት እንደዚህ ነች እያሉ የወንድ ጓደኛ ይይዛሉ። እናንተ ግን ባለትዳር ከሆናችሁና ፍቅረኛ ምናምን ካላችሁ የወንድ ጓደኛ አትያዙ። ምክንያቱም ሌላ ነገር ሊፈጠር ይችላል። ሴቶቹ ናችሁ ባል እያላችሁ ወይ ፍቅረኛ እያላችሁ ሌላ ወንድ ጓደኛ ከያዛችሁ ሌላ ታሪክ ውስጥ ልትገቡ ትችላላችሁ። ስለዚህ ባላችሁን ወይ ፍቅረኛችሁን ነው ወንድምም ጓደኛም አባትም ሁሉ ነገር ማድረግ የምትችሉት። እኔ እንደዛ ነው የማምነው በእኔ ምክንያቱም የራሴ የሆነ ሰው በቃ እሱ ነው። ለሱ ማዋየት እችላለሁ፣ ሁሉንም ችግር ሄድ ሁሉንም ነገር አብረን መፍታት እንችላለን ብዬ ስለማስብ፣ እናንተም እንደዛ አድርጉ። የቤታችሁን ገበና ሆነ የግል ሊሆን ይችላል፣ የሁለታችሁንም ሁለታችሁ ነው ናችሁ መፍታት ያለባችሁ። ለውጭ አሳልፋችሁ አትስጡ። ያ ሰው ደግሞ ሌላ የልብ ጓደኛ ይኖረዋል። ለዛ ሰው ሂዶ ስናገር ያኛው ደግሞ ሌላ የልብ ጓደኛ ይኖረዋል። እንደዛ እያለ ይባዛል ወረው ማለት ነው። ከዛም አልፎ ተርፎ ደግሞ በጥቅም ራሱ አሁን ምስጢርን መሸጥ ልበል ምን ልበል፣ ኧረ ይሄ ለማውራት ይከብዳል። በጥቅም ለብር ብለው የጓደኛን ምስጢር አደባባይ ላይ ሚዲያ ላይ የሚያወጡ ሰዎች አሉ። እና ይሄ ሚዲያ የማያሳየው ጉድ እኮ የለም፣ በቃ ጉድ ነው የማይሆን በየቀኑ እግዚአብሔርን በጣም ነው የሚያስጠላው። እና አንድ ቪዲዮ ላሳያችሁ እና ተመልሼ እመጣለሁኝ። ሁላችሁም ትገረሙበታላችሁ፣ ትማሩበታላችሁ። ቪዲዮን እንመልከት እስኪ። አሰረደችሁ ከዛ? አዎ አዎ አሰረደችሁ። ሰላም አለው። እግዚአብሔር ይመስገን። በጣም የቅርብ ሰው ጓደኛ ሊሆን ይችላል፣ በጣም ወዳጅ። የነገረሽን አንድ ምስጢር ንገሪኝ። እኔ 5000 ብር እሸልምሻለሁ። ኧረ ይከብዳል እኮ። አዎ ይከብዳል፣ ግን 5000 ብር ልሸልምሽ ነው። 5000 ብር? አዎ 5000 ብር ነው የምሸልምሽ። የሆነ ታይም ላይ ነበርና እኔና በእኔ እኩያ ያለች ጓደኛ ልጅና አብሮ አደጌ ናት። በአጋጣሚ ነው እና እርግዝና ተከሰተ። ፍቅረኛዋም ቤተሰቦቿም አላወቁም እና ለእኔ ነው ያማከረችኝ ቀጥታ እኔ ስለምቀርባት እና ማስወረድ ፈለገች። አስወረደችው ከዛ? አዎ አዎ አስወረደችው። ለአንቺ ብቻ ነበር የነገረች? አዎ ይሄን ለእኔ ብቻ ነበር የነገረች ማለት በወቅቱ እኔ ብቻ ነኝ ያለዋት ቤስት ፍሬንድ ነው። ለማንም እንዳትናገሪ ብላ ግን ምስጢር ነው የነገረች? አዎ ምስጢር ነው የነገረች። ምስጢር ማለት ምን ማለት ነው ለአንቺ? ምስጢር ማለት በሁለት ሰዎች መካከል የሚቀር ነገር ነው ብዬ ነው የማስበው። በሁለት ሰዎች መካከል የሚቀር ከሆነ እንዴት አንቺ የሚስል ለኔ ልነግርሽ?
በጣም ያሳዝናል። እግዚአብሔርን ደሞ ምስጢር ማለት ብላ ታብራራለች እንደ በእግዚአብሔር ስም ባንዳ። እቺማ ባንዳ ካዲ ነች። ማንም ሰው አልነበራትም፣ ለፍቅረኛውም ለቤተሰቦም አልተናገረችም፣ ለኔ ነው የተናገረችው ብላ 5000 ብር ባሁን ሰዓት ምን ትጠቅማለች? አንድ ጫማ እንኳን መግዛት አይችልም። በስመ አብ ወልድ፣ በጣም ነው ያዘንኩት እኔ። አረ በመድኃኔዓለም ምስጢር ማለት በሁለት ሰዎች መሃል የሚቀር ነው ብላ ታብራራለች። እናንተ አታናዳችሁ? ማርያም በጣም ነው ያናደደችኝ። ድፍረቷ ደግሞ ማብራራቷ እንዴ! ምን ማለት ነው? ምን ማለት ነው? እንዴ ነችና እናንተ ማርያምን ሰው 1,000,000 እንኳን ሰጣለሁ ብላችሁ ሰው ለማንም አትናገሩ ብሎ የተናገረውን ነገር እንዳትናገሩ። ማርያምን የሴት ጓደኛ ማለት እንደው ነቀዝ ነች። እውነት በጣም ነው የሚገርመው። አሁን የምንነገር ነገር ነው እንዶ 5000 ብር ምን ይጠቅማታል? አሁን ታማኝነት አይበልጥም? በስመ አብ ወወልድ ወመንፈስ ቅዱስ፣ እውነት በጣም ነው ያዘንኩት። እባካችሁ ሁላችሁም ማለት ነው ምንም ነገር ቢፈጠር ለእናንተ ምስጢር ተብሎ የተነገረውን ነገር ለማንም ሰው አትናገሩ። ለምን 5000 ብርም አይሆንም? ታማኝነት እኮ ይበልጣል አይደል እንዴ? ያቺ ሴት አንቺን ስላመነችሽ ስለምትወድሽ ለችግሬ መፍትሄ ታመጣለች ብላ ስለምታስብ ነው የነገረችሽ እንጂ ብቻዋን ሄዳ ማስወረድ ብቻ ሳይሆን ሌላ ነገሮችን ማድረግ ትችል ነበር አይደል እንዴ? በቃ ምስጢሯን ላንቺ ስትናገር ስለሚቀልላት ምናምን ነው የምትነግርሽ እኮ አንቺ የምትነግራት ለዛ ነው። ስለዚህ ለምን እውነት ምስጢር ማለት እኔ እንጃ እንዴት እንደዛ እንደምታደርገው ግን ግራ ይገባኛል። ግን እናንተም በቃ ምስጢራችሁን አትናገሩ እንደው ለሴት ጓደኛ። ሴት ጓደኛ አታስፈልግም፣ እውነቴን ነው የምላችሁ። እኔ የሚሰማው ነገር ሁሉ አሁን ባለፈው ያመጣሁት ቪዲዮ ላይ ምንድን ነው የተደረገው? ያቺ የዛችኛዋን ፍቅረኛ ቀማቻት። ይቺ ደግሞ አሁን ምስጢር አመጣ አደባባይ ላይ ብቅ እናደረገች። ምን ማለት ነው? ታማኝ ሰው በቃ ጠፋ ማለት ነው? እግዚኦ መሐረነ ክርስቶስ፣ እውነት በጣም ይከብዳል። ያው የሰው ልጅ ሰው ነው፣ ይሳሳታል። ግን ደግሞ በቃ መናገር ያለባችሁን ነገር ነው እንጂ መናገር ያለባችሁ የሌለባችሁን ነገር ነገ ይሄ ነገር ቢወጣ እንደዚህ ይሆናል ብላችሁ የምታስቡትን ነገር አትናገሩ። ለፈጣሪ ተናገሩ። ፈጣሪ ለሁሉም ነገር መልስ አለው፣ ጭንቀታችሁን ያቀልላችኋል። ምስጢራችሁን ለእሱ ስታካፍሉ እሱ መፍትሄ ይሰጣችኋል። እውነቴን ነው የምላችሁ። ከእንደዚህ ከዘመኑ ሰዎች እኔ እንጃ አላቅም። እኔ እንጃ ምን ብዬ ልንገራችሁ። እውነት የዘመኑ ሰው በቃ ተበላሽተዋል። ደግ አደረገ ልጁ ተመቸኝ። ደግሞ 5000 ብሩን አለመስጠቱ እንደ እመቤቴን ነው የምላችሁ። በዛ በጥፊ ነበር ማቃጠል። በጣም ነው ያናደረችኝ። በዛ ላይ ደግሞ ማስረዳቷ እኮ ነው የገረመኝ። እናንተስ እንዴት ናችሁ ከጓደኞቻችሁ ጋር ለማለት ነው አሁን እኔ የመጣሁት ይህን ነገር። ምስጢር ማለት በሁለት ሰዎች መሀል ብቻ የሚቀር ነገር ነው አይደል እንዴ? ስንሞት አብሮ የሚቀበር ነገር ነው። ምስጢር ነው ብላ አንድ ጓደኛ የለኔ ከነገረችኝ ለማንም አልናገርም። ምክንያቱም ምስጢር ነው። በቃ ምስጢር የተባለበት ምክንያት ምንድን ነው? ለሌላ ሰው መንገድ ስለማትችል ለእኔ ነገረችኝ። ይሄ በቃ እኔ ስሞት አብሮ መቀበር አለበት እንጂ ለሌላ ሰው ሂጄ ተናግሬ ያ ሰው ደግሞ ሌላ ጓደኛ ስላለው ለዛኛው ጓደኛ ገሌ እኮ እንደዚህ ብላ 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 ብሎ ሁሉም ቦታ ላይ ይሰራጫል። ከዛ ቤተሰብ ጋር ሊደርስ ይችላል። የማይደርስ ነገር ከሆነ ደግሞ ቤተሰብ ሰምቶ ከቤት የመባረር ህይወት ላይ ተጽዕኖ ማለት ጫና የመፍጠር ነገር ምናምን ይመጣል። ስለዚህ እባካችሁ ምስጢር ነው ተብሎ ከተነገራችሁ ምስጢር ጠባቂ ሁኑ። ሰምታችኋል? እና ምስጢር እንድንጠብቅ ለጓደኞቻችንም ሆነ ለሁሉም ሰዎች ለዘመዶቻችን፣ ለፍቅረኞቻችን ታማኝ እንድንሆን እግዚአብሔር ይርዳን። እውነት ከላይ ሲሰጥ ነው ሁሉም ነገር እና እግዚአብሔር አምላክ ደግሞ ታማኝነትን ይስጠን። በዚህ ዘመን እኔ አላቅም፣ ወረሽኝ ይሁን ምን ይሁን ታማኝ ሰው ጠፍቷል፣ የለም።
ስለዚህ ሁላችንም ታማኝ እንሁን። ወንዶችም ሴቶችም በነገራችን ላይ ሴቶች ብቻ አይደሉም ወንዶችም በአሁኑ ሰዓት ብዙ ነገር እየታየባችሁ ነው እና እናንተም ተው ተጠንቀቁ ብያለሁ ተጠንቀቁ። እንደዛ አይነት ነገር ጥሩ አይደለም። ምስጢር ጠባቂዎች ያድርገን እላለሁኝ። እግዚአብሔር አምላክ ይጠብቀን። በመቀጠል ደግሞ የምላችሁ ነገር ያው ምክር ነው። እኔ ምክር መምከር ደስ ይለኛል ለእህቶቼ ማለት ነው፣ ለአረብ ሀገር እህቶቼ የምላችሁ ነገር ራሳችሁን ጠብቁ፣ ራሳችሁን ጠብቁ። አሁን ብዙ ነገሮችን እያየን ነው በሚዲያ ላይ እና ራሳችሁን ጠብቁ። ተው የሆነ የማንማራቸው ነገሮች አሉ እየመጡ ነው፣ በጣም በሚያሳዝን ሁኔታ ማለት ነው። እንደዚህ በስልክ ምናምን ነገር ጓደኛ መያዝ፣ ከዛ በኋላ ብር መላክ ቀርቶ ነበር፣ አሁን ደግሞ ተነስተዋል። ብዙ ሴቶች እያለቀሱ ነው። ስልክ ለምታውቁ ሰው የምትልኩ ሴቶች ማርያምን፣ እኔ እንጃ እኔ ጤነኛ ናችሁ ብዬ አላስብም። ራሳችሁን ጠብቁ። የት ታውቂዋለሽ ሰውየውን? እሱ እኮ የሆነ ባለትዳር የሁለት ልጆች አባቱ ነው ይሆናል፣ አንቺን ፍቅረኛ ነሽ ብሎ እያወራሽ እንትን ምልሽ እንዴ? አሁን እኮ ቢዝነስ ሆኗል እንደዚህ አይነት ነገር። ባልና ሚስት ተደራጅተው አውቆ እንትን ይላሉ፣ እንደዚህ አይነት ስራ ይሰራሉ እኮ። አረብ ሀገር ያለችውን ሴት ለመብላት ሁለቱ ተደራጅተው፣ እሷ ቁጭ ትላለች፣ እሱ እዛ ጋር ቁጭ ብሎ ይጀነጅናል። ከዛ ወደ ውድ የሞትኩልሽ የተነጠፍኩልሽ ቤት እኮ ሰርቼ አንቺ መተሽ የምትገቢበትን ቤት ልሰራ እኮ ነው፣ እንደዚህ ሊሆን እኮ ነው ብሎ አፉን ማር አድርጎ ሲያጣፍጥ እውነት መስሎሽ አንቺም ክንፍ ብለሽ ልብሽን ሰተሽ ሁሉ በቃ ቀልብሽ ወደሱ ሆኖ ብር እየላክሽ ምናምን ነገ ባዶሽን ስትቀሪ ሄደሽ ትሞቻለሽ። ምክንያቱም ሞት እኮ ቀላል ነው። ደንግጠሽ ልትሞት ትችያለሽ፣ ለተለያዩ በሽታዎች ልትጋለጭ ትችያለሽ። በገዛ እጅሽ እኮ ነው አንቺ ደክመሽ ባገኘሽው ገንዘብ ይህን ሁሉ ዕዳ የምታመጪው። ስለዚህ እባካችሁ ሴቶች ንቁ። ለማታውቁት ሰው ምንም ነገር አትላሉ። የማታውቁትን ሰው አታስጠጉ ብዬ ነው የምመክራችሁ። የምሬ ነው የምላችሁ። ምክንያቱም ሁሉም ነገር ይደርሳል። እኛ ከሀገራችን ስንወጣ ሰርተን ልንለወጥ አይደለ? ብራችን ይዘን ሂደን ወይም ቤተሰብ ሊሆን ይችላል። ቤተሰብ እንኳን አሁንም አይታመንም። እውነት እንደው ቅር አይበላችሁ እና በአሁኑ ሰዓት ማለት ነው ብዙ ልጆች እያለቀሱ ስለሆነ የራሳችሁን ብር በእጃችሁ ያዙ። በቃ ችግር የለውም፣ ሄዳችሁ ትሰራላችሁ፣ ይደረሳል ሁሉም ነገር። ነገ ሄዶ ደም እንባ ከማልቀስ ከማዘን ተመልሶ ወደ ስደት መጥቶ 10 እና 15 ዓመት ሰርቶ እድሜን ከመጨረስ እንትን ማለት ይሻላል ብዬ አምናለሁ። እግዚአብሔር ነው የምላችሁ። ሰርቶ ብር ይዞ ሄዶ ራስሽ እያየሽ ትሰሪያለሽ። ስለዚህ የራስሽን ብር ከያዝሽ ከማንም ጋር አትጣይም፣ በሽታ ላይም አትወድቅም። ዘና ብለሽ የራስሽን ሰርተሽ አይተሽ ትኖሪያለሽ። ስለዚህ ማንንም አትመኑ። የራሳችሁን ራሳችሁ ይዛችሁ ሄዱ፣ ሄዳችሁ ስሩ። ምክንያቱም ዘመኑ ተበላሽቷል። በቃ ሰው ሁሉ ተበላሽቷል፣ ገንዘብ ነግሷል። ስለዚህ ከሰው ገንዘብ የበለጠበት ዘመን ነው ይሄ ዘመን። ስለዚህ ራሳችሁን ጠብቁ። ከጉልበታችሁ ሳትሆኑ፣ ከእድሜያችሁ ሳትሆኑ፣ ከገንዘባችሁ ሳትሆኑ መሀል ላይ እንዳትቀሩ አደራችሁን እህቶቼ። እግዚአብሔር ነው የምላችሁ። እግዚአብሔር ይጠብቃችሁ በእውነት ከእንደዚህ አይነት ነገር። ጭራሽ በአይን ቪዲዮ ኮል እንኳን ተደዋውለን የማናውቀውን ሰዎች እኮ የምናፈቅር ሰዎች አለን የማናውቃቸውን። ይሄ ደግሞ ጥሩ አይደለም፣ ለህይወታችሁ አደጋ ያመጣል እና ይህን ነገር ጥንቃቄ አድርጉ። ብዙ ወንድሞች ይመክሩናል፣ ብዙ እህቶች እንደዚህ አይነት ነገሮችን ይመክሩናል፣ ግን እኛ አንሰማ። ስለዚህ ራሳችሁን ጠብቁ ነው ብዬ የምላችሁ። እግዚአብሔር አምላክ ይጠብቀን ከእንደዚህ አይነት ነገር። እውነት በጣም ከባድ ነገር ነው፣ ምክንያቱም ብዙ ነገር ነው የምናጣው። ጤናችን እናጣለን፣ በቃ ሰላም የሚባል ነገር የለም፣ ጸጸት አለ፣ ብዙ ነገር አለ። አድርገን ባላደረግኩ ብለን እየተጸጸትን ከምንኖር አሁኑኑ አለማድረጉ መጠንቀቁ መልካም ነው ብዬ አስባለሁ። አንዷ እንደዚህ አይነት ነገር ስደርስባት ከዛ መማር ነው ያለብን እንጂ ደርሶብን ለማየት አንፈልግ እላለሁኝ። ስላዳመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። ባንቺ የተዋህዶ ልጅ ነኝ። ይህን ቻናል ሰብስክራይብ፣ ላይክ፣ ሼር በማድረግ አበረታቱኝ። እዚህ ቻናል ላይ ፖለቲካ የለም፣ ዘረኝነት የለም። እንደዚህ ምክሮች እና መንፈሳዊ ነገሮችን ነው የማቀርበው እና ሁላችሁም አበረታቱኝ። ደግሞ እግዚአብሔር ወዶና ፈቅዶ ሀገሬ ሲገባ ብዙ ነገሮችን የማስተላልፍበት ቻናል ነው፣ ብዙ ነገሮችን የምሰራበት ሌሎችን የምረዳበት ቻናል ነው የሚሆነው እና እባካችሁ ሁላችሁም ሰብስክራይብ በማድረግ ተባበሩኝ እላለሁኝ። በተረፈ ሰላም እግዚአብሔር ይብዛላችሁ። በክርስቶስ ፍቅር ሁላችሁንም የሰው ልጆች የሰው ዘሮች እወዳችኋለሁ፣ አከብራችኋለሁ። ቸር ሰንብቱልኝ። ራሳችሁን ጠብቁ። እግዚአብሔር ይጠብቀን። ደህና ሁኑ።